ሁልጊዜ ከኛ ጋር ስለሆኑ ከልባችን እናመሰግናለን። ለህይወቶች ጅግ ተቃሚ ምክሮችና ተመክሮች ከፈለጉ ቻናሉን አይለፉት። ይጣቀሙታል ሰብስክራይብ ያድርጉት። ከፍቲው ከፍላለ ህይወት ሰላም እንደናችሁ የተከበራችሁ የከፍቲው ባድማጭ ተመልካች ቤተሰቦቻችን ሰላም ነው። እግዚአብሔር መስገን በጣም ደህና ነኝ። እንደናችሁ እናንተ ሁሉ ሰላም ነው? አለን አለን። የዛሬው ፕሮግራሜ ለሳምንት እንግዲህ አቋርጬው የነበረው ለጥያቄዎቻችሁ መልስ ፕሮግራሜ ያው ዛሬ እንደሚከተለው ይዤው ቀርብ ያለው እስከዛሬ ይዤላችሁ ያልቀረብኩት ትንሽ ጥያቄዎቹ ጠርቀም ይበሉ አንድ አይነት ጥያቄ በዛና እንዳያሰለቻችን ሁላችንም ጥያቄዎቹ ትንሽ ጠርቀም ይበሉ ብዬ ነበር። አሁን የተወሰኑ አዳዲስ ጥያቄዎች መጥቷል። ለነሱ ጥያቄ ልስጥ። እንደዚሁም ደግሞ ብዙ ጊዜ ጠይቀውኝ ያልመለስኩላቸው ሰዎች አሉ መሰለኝ። ለነሱም ትንሽ ምላሽ ነገር እሰጣለሁ። ግን የሚገርመው ነገር በአብዛኛው ጥያቄዎቹ ለሁላችንም የሚሆን ስለሆነ ጊዜ ሰተን እንድናደምጣቸው እጋብዛችኋለሁ። ከዛ በፊት ግን ሁሌም እንደምለው ቻናሉ ለመጀመሪያ ጊዜ የምትመለከቱት ከሆነ ቪዲዮን ሰብስክራይብ አድርጉት፣ ቻናሉን ሰብስክራይብ አድርጉት፣ የደውል ምልክቱን በመጫን ቪዲዮ ቶሎ ቶሎ እንዲደርሳችሁ አድርጉ። በመቀጠል ደግሞ ላይክ አድርጉት፣ ሼር አድርጉት፣ ኮሜንት ካላችሁ ደግሞ አስተያየታችሁን ጻፉበት ኮሜንት ላይ። ወደ ዛሬው ጥያቄ እና መልስ ልለፍ። የመጀመሪያ ጥያቄ ሰላም ወንድም የጠየቅኩት ጥያቄ አልተመለሰልኝም። የምኖረው በአውሮፓ ሀገር ነው። ደርሼ መመለስ አልችልም። ኢትዮጵያ እያለሁ አካውንት ከፍቼ ነበር የመጣሁት። ነገር ግን አካውንቱ ጠፋብኝ። ባለሁበት ሀገር ከኢትዮጵያ ኤምባሲ ለህቴ ለፖሊስ አመልክታ በዛው በተመሳሳይ አካውንት ቁጥር ደብተሩን በማንኛውም ቅርንጫፍ እንድታወጣልኝ የውክልና ስልጣን ሰጠኋት። ነገር ግን ሊያስተናግዷት አልቻሉም። ባለችበት ቅርንጫፍ እኛ እንደዚህ አይነት ነገር አይተን አናውቅም፣ ከባድ ነው አሏት። ለፖሊስም ማመልከት አያስፈልግም፣ ዝም ብለሽ ደብተሩ ከወጣበት ቦታ ሂጂ አሏት። ስለዚህ ያንን የጠፋብኝን የአካውንት ደብተር እንዴት ማስወጣት እችላለሁ? በነገራችን ላይ እንቁላል ያልሽው ሴት አስቀሽኛል። ብዙ እንባማ አፍስሻለሁ። ለምን እውነቱን አልናገርም? ሽንቴ ማምልጦኛል። አዎ የእንቁላሏ ልጅ እኛን ማስቀናለች። ግን እስኪ ወደ ጥያቄሽ ልመለስ። ደብተር ከጠፋብሽ ውክልና ከሰጠሽ ቀጥታ ልታነጋግር የምትችለው ከፖሊስ ይልቅ አንቺ ባንክ የከፈትሽበትን አካውንት የከፈትሽበትን የባንክ ቅርንጫፍ ጽፈት ቤት ሂዳ ብታናግር ይሻላል። ፖሊስ ጋር መሄድ አያስፈልግም። ምክንያቱም ፖሊስ ጋር የምንሄደው መታወቂያ ወይ ፓስፖርት ወይ ሌላ ንብረት ሲጠፋብን ነው። እዚኛው ላይ ግን የባንክ ደብተር ጠፋብኝ ተብሎ ፖሊስ ጋር አይኬድም፣ ምክንያቱም አያስፈልግም። ስለዚህ እህትሽ ልታደርግ የምትችለው እነሱ እንደነገሯት ቀጥታ አንቺ ባንክ ደብተሩን ያወጣሽበት ቅርንጫፍ ጽፈት ቤት ሂዳ እዛ ውክልናዋን አሳይታ ደብተሩን በተመሳሳይ አካውንት ነምበር ማውጣት ትችላለች። አካውንቱን ማወቅ ያስፈልጋል። አካውንቱ ካልታወቀ ያስቸግራል። ነገር ግን አካውንቱ ካለ በዛ አካውንት ደብተሩን ማውጣት ይቻላል። ስለዚህ ለህትሽም እንደዚህ ቢያት እውነት ነው፣ ፖሊስ ጣቢያ መሄድ አያስፈልግም። ዋናው ውክልናው ነው። ውክልና ካገኘሽ ደግሞ እንግዲህ ደብተሩን ማውጣት ትችላለች ማለት ነው። ሁለተኛ ጥያቄ ሰላም እንዴት ናችሁ? የከፍቲ ባድማጭ ተመልካች ቤተሰቦቼ ሰላም ናችሁ ወይ? ሰላም ነው? እንዴት ናችሁ? ከብዙ ጊዜ በኋላ በተለይ ኮቪድ ከገባ በኋላ በቪዲዮ አልተገናኘንም። ብዙ ጊዜ አስቆጥረናል። እንደዚህ አይን ላይን ተያይተን አናውቅም አይደል? ሰላም ናችሁ ግን? እንዴት ነው ኑሮ ምናምን? ሁሉ ሰላም ነው? እግዚአብሔር ይመስገን። ከዚህ በፊት እንግዲህ የተለያዩ መረጃዎችን በከፍት በዚህ ቻናል ማለት ነው ጥያቄ ስጠይቁ ስመልስ፣ እንዲሁም ደግሞ አንዳንድ ለህይወት የሚጠቅሙ መረጃዎችን ስሰጣችሁ እንደነበረ የሚታወስ ነው። እንግዲህ በቪዲዮ ለመምጣት አስፈላጊውን ቅድመ ዝግጅቶች በሙሉ እያደረኩ ነው።
በቅርቡ በጣም በተመረጡ ፕሮግራሞች ላይ በቪዲዮ የመጣው አንዳንድ መረጃዎችን ሰጣቸዋለሁ። ከዚህ በተጨማሪ ግን ከዚህ ቀደም እንደነበረው ሁሌም እንደምናደርገው መረጃዎችን በፍጥነት ወደ እናንተ ማቅረባችን የሚቀጥል ነው የሚሆነው። እስከዛው ድረስ ግን ደግሞ ያው በተለመደ ሁኔታ ይቀጥላል ማለት ነው። ዛሬ የመጣውበት ነገር አንድ ማስተዋወቃቸው ፕሮግራም አለ። ምንድን ነው? ከዚህ በፊት ያዝ ለቀቅ እያደረግን በከፍቲው ላይ ስናስተላልፍላቸው የነበሩ ማህበራዊ ጉዳዮች አሉ። በማህበራዊ ጉዳዮች ላይ መረጃዎችን መስጠት፣ መለዋወጥ፣ ምክሮችን መለዋወጥ እኛ መነሻ ሐሳቦችን ስንሰጥ የከፍ ቤተሰቦች ደግሞ ሁሌም ደግናቸው ኮመንት ላይ ሐሳባቸውን፣ ምክራቸውን፣ እነሱ ያለፉበትን ህይወት ሌሎች ነገሮችንም ጭምር ኮመንት ላይ እየጻፉ ምክሮቻቸውን ሲያካፍሉን እንደነበረ ብዙዎቻችን እናስተውሳለን አይደል? ታስተውሳላችሁ አይደል? ስለዚህ ያንን ፕሮግራም ለየተባለ ሁኔታ በቋሚነት በሚታወቅ ሰዓትና በሚታወቅ ቀን ወደ እናንተ ሳይቆራረጥ ለማቅረብ ዝግጅት እያደረግን እንገኛለን። ከስከዛሬው ደግሞ ለየት የሚያደርገው ምንድነው? በየትኛውም ዓለም የሚገኙ የከፍ ቲዩብ ተመልካቾች በፌስቡክ ሜሴንጀር ገብተው ደውለው በመረጥነው ርዕሰ ጉዳይ ላይ ሐሳባቸውን ይሰጡናል። መስጠት ብቻ አይደለም፣ አለመግባባቶች እንኳን ካሉ ክርክሮችንም ጭምር አድርገን ያንን የተለያየ ጎራ እንኳን ቢይዝ፣ ለምሳሌ የሚደግፍና የማይደግፍ እንኳን ቢፈጠር ያንን ሐሳብ እንዳለ ዩቲዩብ ላይ እንጭነውና አድማጮቻችን፣ ተመልካቾቻችን በሚረዱት መንገድ የወሰዱትን ሐሳብ ወስደው ህይወታቸውን የሚደግፉበትን ሁኔታ ለማመቻቸት እንግዲህ የተለያዩ ጥረቶችን እያደረግን እንገኛለን። ስለዚህ የተወደዳችሁ የከፍቲው ቤተሰቦች ይህ አዲስ ፕሮግራም እናንተ እንድትሳተፉበት እንፈልጋለን። ሁልጊዜ ከሰኞ እስከ ቅዳሜ ከ7 PM ጀምራችሁ በሜሴንጀር በከፍቲዩብ ሜሴንጀር በመደወል ሐሳባችሁን፣ ክርክራችሁን፣ አስተያየታችሁን ልትሰጡበት ትችላላችሁ። እሺ? ስለዚህ ተሳተፉበት። የእናንተም ድምፅ ይሰማ፣ የእናንተም እውቀት ይተላለፍ፣ የእናንተም አስተሳሰብ እንዲሁ ለሌሎች ሰዎች ይቅረብ። ከዛ ደግሞ እኛም እንሰማለን፣ እኛም እንነጋገራለን፣ እንከራከራለን። የሚጠቅሙንን ሐሳቦች እየወሰድን የማይጠቅሙን ደግሞ የግለሰቡ ሐሳብ ነው እያለን እያለፈን የቀጥታ ክርክሮችን፣ ውይይቶችን እናዘጋጃለን ማለት ነው። ስለዚህ በቅርብ ሳምንት ውስጥ ይህ ፕሮግራም ወደ እናንተ መቅረቡን ይጀምራል። በሂደት ደግሞ ለቀጥታ ስርጭት የሚጠቅሙ መሳሪያዎችን ካሟላን በኋላ በመላው ዓለም የምትገኙ ኢትዮጵያውያን በቀጥታ ስርጭት ውስጥ ገብታችሁ ሐሳባችሁን እንድትሰጡም ለማድረግ ጥረት ማድረግ እንጀምራለን። እስከዛው ድረስ ግን አሁን በነገርኳችሁ ዘውትር ከሰኞ እስከ ቅዳሜ ከ7 PM ጀምሮ ደውሉ፣ ሐሳባችሁን ስጡን፣ እንነጋገር፣ እንከራከር፣ እንወያይ። ምንድነው ርዕሰ ጉዳዮቹ ከተባለ በየጊዜው ፖስት ይደረጋሉ። እነዛ ፖስት የተደረጉ ሐሳቦችን እያያችሁ በዛ ላይም ሐሳብ መስጠት ትችላላችሁ። በተጨማሪም ደግሞ አሉ አሁን ከትዳርና ቤተሰብ፣ ከፍቅር ግንኙነት፣ እንደዚሁም ከቤተሰቦቻችን ጋር የሚኖረን ግንኙነትን በተመለከተ በትክክል በስደት ዓለም ካሉ ኢትዮጵያውያን ጋር ባሉበት ቦታ የምንከራከርበት የምንወያይበትን ፕሮግራም እናቀርብላችኋለን። ይህ ፕሮግራም በትክክል ብዙዎቻችሁን ያስተምራል። ለምን? አንዳንዱ ሰው እንግዲህ ብቻውን ነው አይደለም የሚኖረው። ብቻውን ከኖረ በማንበብ ትንሽ ልምድ ሊያመጣ ይችላል፣ በህይወት በመኖር ልምድ ሊያመጣ ይችላል። ከዛ ውጭ ግን ከሰዎች በመስማት በመጠየቅ በመነጋገር በማውራት የሚያመጣው ልምድ ነው። ስለዚህ ያንን ለማምጣት ደግሞ አትችሉ ይሆናል። በተለይ በሩቅ ምስራቅ ወይም በመካከለኛው ምስራቅ፣ በሶቪየት ውስጥ በተለያዩ ቦታዎች ወይም ጊዜ በማይሰጥ ቦታዎች ወይም በሱፐርማርኬቶች፣ በሬስቶራንት አስተናጋጅነት፣ ብቻ በብዙ የስራ ዘርፎች ላይ ተቀጥራችሁ እየሰራችሁ ከነበረ ያ ለእናንተ አስቸጋሪ ስለሚሆን
ያንን የምወያይቱን የምንነጋገሩን ሐሳብ ለሐሳብ የምንለዋወጡ መድረክ እኛ ከፍቴዎች አዘጋጅተን ወደ እናንተ እናቀርብላችኋለን ማለት ነው። ከእናንተ የምንፈልገው ሁልጊዜም የመጣችሁ እንድትከታተሉን ቪዲዮ ላይክ እንድታረጉት ሼር እንድታረጉትና ሁሌ ስታዩን እንበረታታለን። ተመልካች የሚያጣ ከሆነ ግን ምንም ማድረግ አንችልም። ድካም ብቻ እንዳይሆን ማቆም ግድ ሊሆንብን ስለሚችል ሁሌ ቪዲዮ ሲለቀቅ በማየት አስተያየታችሁን በመስጠት ድጋፋችሁን እንድታደርጉልን ለመጠየቅ ነው። እሺ፣ ለማንኛውም ዛሬ ይህንን ፕሮግራም ላስታውሳችሁ ነው የገባሁት። ወደ ጀመርነው ርዕሰ ጉዳይ እናልፋለን። አሁንም እንድትከታተሉን እጋብዛለሁ። መልካም ቆይታ። ቆይ ወንድሜ፣ በአካውንት መላክ አልቻልኩም እንዴት ነው አላላኩ? እስኪ ያስረዳኝ። አካውንቱ የራሴ ነው ግን አላላኩ አልገባኝም። በአካውንት ለመላክ የሚያስፈልገው ምንድን ነው? ስዊፍት ኮድ ነው። ስዊፍት ኮድ ካለሽ በአካውንትሽ ገንዘብሽን ራስሽ አካውንት ማስገባት ትችያለሽ፣ ካለሽበት ሀገር ሆነሽ። እንዴት እንልካለን? መጀመሪያ ያው ገንዘብ ለመላክ ባንክ ቤት ነው የሚኬደው አይደለ? ወደ አካውንት የብላኩን ብላክ በዚህ አይቻልም። በባንክ ከሆነ ግን ቀጥታ ያላችሁበት ሀገር ባንክ ትሄዳላችሁ። ከዛ በኋላ ውጭ ሀገር በአካውንቴ ገንዘብ ማስገባት ፈልጌ ነው ትላላችሁ። የዛኔ አካውንት ነምበር እና ስዊፍት ኮድ ይሏችኋል። አካውንት ነምበሩን ኢትዮጵያ ውስጥ ያለውን የአካውንት ደብተርሽን ገለጥ አርገሽ ወይም ደግሞ አካውንትሽን በቃልሽም ታቂው ከሆነ አካውንት ነምበሩን ትጽፊያለሽ፣ ባንኩን ስሙን ትጽፊያለሽ። ከዛ በኋላ የባንኩ ስዊፍት ኮድ አለ። ያንን ስዊፍት ኮድ ከኢንተርኔት ላይ ማግኘት ትችላላችሁ። እንዲሁም ደግሞ በቤተሰባችሁ ከባንኮቻችሁ ቅርንጫፍ መውሰድ ይችላሉ ቤተሰቦቻችሁ። ከዛ ቴክስት ያርጉላችሁና በዛ ቴክስት ባረጉላችሁ የስዊፍት ኮድ ቀጥታ ከአካውንታችሁ ጋር አገናኝታችሁ መላክ ትችላላችሁ። በቀናት ውስጥ እንደ አንድ ቀን አይሞላም፣ በዛ ቀን ውስጥ እንዲህ ይገባላችሁ ይደረጋል አካውንታችሁ ውስጥ ማለት ነው። ማንም ሰው ማስገባት ምናምን ማስፈረም ምናምን አያስፈልገው። ቀጥታ በስዊፍት ኮዳችሁ ወደ አካውንታችሁ ማስገባት ትችላላችሁ። በዚህ መንገድ አካውንታችሁን ማንቀሳቀስ ትችላላችሁ። ስለዚህ እህቴ መጀመሪያ ማድረግ ያለብሽ ባንክ ቤት መሄድ ነው፣ ከዛ ፎርሙን መሙላት ነው። ከሞላሽ በኋላ አካውንት ነምበር ሲባል የኢትዮጵያ አካውንትሽን ትሞያለሽ፣ ስዊፍት ኮድ ይሉሻል፣ ስዊፍት ኮድ ትሰጫቸዋለሽ። መግባቱን የሚያረጋግጥ ደረሰኝ ባንክ ቤቱ ይሰጣቸዋል፣ እዛው ያላችሁበት ሀገር ማለት ነው። ልክ ገንዘቡን ስታስገቡ ደረሰኝ ይሰጣቸዋል። ያችን ደረሰኝ አስቀምጧት። ገንዘቡ ገቢ ካልሆነ ገቢ እንዳደረጋችሁ የሚጠይቅ ደረሰኝ ታሳያላችሁ። ከዛ በኋላ ማሰራት ትችላላችሁ ማለት ነው። ግልጽ ነዋ። ውልና ውክልና ተጀመረ ወይ ወንድሜ? አልተቋረጠም እኮ መጀመሪያው ነው። ውክልና መዋዋል ይቻላል። ስትዋዋሉ ግን ጥሬ ገንዘብ ይዛችሁ እንዳትመጡ። በባንክ ከአካውንት ወደ አካውንት ገንዘቡን ተቀያየሩና ሲፒዮን ወይም ደረሰኙን ይዛችሁ እኔ ፊት ተዋዋሉ አለ እንጂ መዋዋል አልቀረም ወይም ደግሞ ውክልና አልቀረም። ስለዚህ ውክልናና መዋዋል ይቻላል፣ ችግር የለውም። ሰላም ብያለው። የኔ ጥያቄ ወርቅ የተገዛበትን ደረሰኝ ከሌለ አይሸጥም የሚባል ወሬ ሰምቻለሁ፣ እውነት ነው ወይ? ደረሰኝና ወርቅ መሸጥ ምንም የሚያገናኘው ነገር የለም። ስለዚህ የተቸገረ ሰው ጥሪቱ መሸጥ ይችላል አይደለ? ወርቅ ደግሞ ጥሪት ነው። ስለዚህ እቺን ጥሪታችሁን የትኛውም የወርቅ መሸጫ ቦታ ወስዳችሁ ንጹህ ወርቅ ከሆነ መሸጥ ትችላላችሁ። ፎርጅድ አለመሆኑ ነው ዋናው ቁም ነገር። ስለዚህ እሱን ወስዳችሁ መሸጥ ትችላላችሁ። የተቸገሩ ሰዎች እኮ ከአመታት በፊት የገዙትን ወርቅ በመሸጥ ይጠቀሙበታል። ምክንያቱም አንድም ሰው ወርቅ የሚገዛው ገንዘብ ምንዛሬው እየቀነሰ በሄደ ቁጥር የወርቅ ስለማይቀንስ ወርቁን ሽጭ ይጠቀማለው ወደሚል ስለሚገባ ማለት ነው። ስለዚህ ደረሰኝና የወርቅ ሽያጭ ምንም የሚያገናኘው ነገር የለም። የትኛውም ወርቅ ቤቶች ሄዳችሁ ወርቃችሁን ተደራድራችሁ መሸጥ ትችላላችሁ። እና ደረሰኝ ጋር ስለመገናኘቱ አሁን ገና ካንቺ መስማቴ ነው። እኔ ሌላ ጥያቄ ከፍ ቲዩብ ሰላም ነው ጥያቄ አለኝ።
ከሳውዲ አረቢያ ፓስፖርት የሌላቸው እንዴት ወደ ሀገር ቤት መግባት ይችላሉ? አዎ በተለያዩ ምክንያቶች ፓስፖርት ላይኖራችሁ ይችላል። በተለይ በህገወጥ መንገድ ሄዳችሁ እና በሳውዲ የምትገኙ እንደዚሁም ደግሞ በባህር በበረሃ የሄዳችሁ ኢትዮጵያውያን ያው ፓስፖርት ስለማይኖራችሁ ይታወቃል። ስለዚህ እናንተ ምንድነው ሀገራችሁ እንዲያስገባችሁ አንደኛ ያላችሁበት የሳውዲ መንግስት ፍቃድ ያስፈልጋል። ወደ ሀገራቸው ይሄዱ ለቅቄያቸዋለሁ የሚል ፍቃድ ይፈልጋል። ስለዚህ ሁለተኛው ነገር ደግሞ የኢትዮጵያ መንግስት ወደ ሀገሬ ይግቡ የሚል ፍቃድም እንደዚሁ ያስፈልጋል። የሁለቱንም ፍቃድ የሚጨርስላችሁ የኢትዮጵያ ቆንጽላ ጀነራል ጽፈት ቤት ወይም የኢትዮጵያ ኤምባሲ ነው። ስለዚህ በአቅራቢያችሁ የሚገኘውን የኢትዮጵያ ኤምባሲ ወይም ቆንጽላ ጀነራል ጽፈት ቤት ሰዎችን አነጋግሩና ፍቃድ ሲሰጡ ወይም ደግሞ አሁን እንደውም ሰሞኑን ሰምቻለሁ ምንድነው ኤምባሲው ትንሽ ታገሱኝ ከሳውዲ መንግስት ጋር እየተነጋገርን ነው በተለያዩ ምክንያቶች ገብታችሁ ከሀገር መውጣት ያልቻላችሁ ኢትዮጵያውያን ከሳውዲ መንግስት ጋር እየተነጋገርኩ ስለሆነ ትንሽ ጠብቁኝ ብሎ በፌስቡክ ፔጃቸው ላይ መረጃውን አውጥቷል። ስለዚህ እናንተ መመዝገባችሁን መጀመሪያ እርግጠኛ ሁኑ። ካልተመዘገባችሁ ከኤምባሲዎቻችሁ ጋር ወይም ከቆንጽላ ጀነራል ጽፈት ቤቱ ጋር ግንኙነት ፍጠሩና ከዛም የወጡትን መረጃዎችና ማስታወቂያዎችን ተከታተሉ። ሌላ ጥያቄ፣ ሰላም ወንድሜ እንዴት ነህ? ዛሬ አንድ ነገር ልጠይቅ ነበር ግን በስደት ስስት አመት ያስቆጠርኩ ነው እና ሀገሬ ገብቼ ህትመት ስራዎች ለመስራት አስቤ ነበር። ነገር ግን ስለ ማሽኑ የማውቀው ነገር የለም እናም አሰራሩ አላውቀውም። እባክህ ወንድሜ ስለዚህ ስራ በቂ ኢንፎርሜሽን ፈልጌ ነበርና እባክህ እርዳኝ። በውስጥ መስመር ላናግርህ በተደጋጋሚ ሞክሬ አልቻልኩም። ከቻልክ ባክህን የነገርኩን ንገረኝ፣ ከዛም ቪዲዮ ሰርተህ ስለ ስራው አብራራልን። እሺ የቤት ስራውን ወስጃለሁ፣ መረጃውን ፈልጌ እነግራችኋለሁ። ሌላ ጥያቄ፣ ጥያቄ መልስልኝ። ከፍትዩብ አካውንቴ ጠፍቷል፣ ዝግ አካውንት እንክፈትልሽና ላኪ ያሉኝ ቤተሰቦቼ ችግር አለው ወይ? ዝግ አካውንት? ዝግ አካውንት ማለት እኮ ገንዘቡን ማንቀሳቀስ አይቻልም ማለት ነው። ማንቀሳቀስ አይቻልም። ይሄ ደግሞ አስቸጋሪ አይሆንብሽም? ለምሳሌ የኮንዶሚኒየም ቤት ቁጠባ ሂዳችሁ ገንዘቡን ማውጣት አትችሉም አይደለ? ዝግ ነው አካውንቱ። ማንቀሳቀስ የሚችለው በህግ የተፈቀደለት አካል ብቻ ነው። እናንተም ዝግ አካውንት ለማስከፈት ቤተሰቦቻችሁ መብት አላቸው ወይ? ይሄንን እንኳን እርግጠኛ አይደለሁም። ሲጀመር ለምን ዝግ አካውንት አስፈለገ? ምክንያቱም ቤተሰቦቻችሁ አካውንት እንዲከፍቱላችሁ ከፈቀዳችሁላቸው ለምን ኖርማል አካውንት እንዲከፍቱላችሁ አታደርጉም? ምክንያቱም አይበለውና መጥፎ ነገር ቢያጋጥም ገንዘብ ቢያስፈልጋችሁ ከዚህ ከውጭ ሀገር መላክ ባትችሉ ሀገር ቤት ያሉት ቤተሰቦቻችሁ ደግሞ ገንዘብ ማግኘት የማይችሉ ከሆነና የግድ የእናንተን ፍቃድ አግኝተው የእናንተን ገንዘብ መጠቀም ካለባቸው ሊያደርጉ የሚችሉት ገንዘቡ ማውጣት ነው። ዝግ አካውንት ከሆነ ግን ሲጀመር በግለሰብ ደረጃ ዝግ አካውንት ስለመኖሩ እርግጠኛ አይደለሁም። እኔ ዛሬ ገና መስማቴ ነው። ካለ እኔ እንጃ አጣርቼ ቼክ አረጋለሁ። ያለ አይመስለኝም። ስለዚህ ኖርማል አካውንቱ ለምን አይከፍቱልሽም? መክፈት የሚችሉ ከሆነ ኖርማል አካውንቱን ከፍተው አካውንቱንም ደብተራቸውም ቤተሰቦችሽ በኃላፊነት ይዘው መቀመጥ ይችላሉ። ምክንያቱም አካውንት እንዲከፍቱ ከሰጠሻቸው ገንዘቡን ማንቀሳቀስ ስለሚችሉ ማለት ነው። ዝግ ሆነ አልሆነ ማን ነው የሚያንቀሳቀሰው? ይሄ ግልጽ አይደለም እና በዚህ መንገድ ብታዩ፣ ምክንያቱም ዝግ አካውንት በግለሰብ ደረጃ ያለ አይመስለኝም። ይሄ ነው እንግዲህ የዛሬው ፕሮግራሜ። አዲስ ፕሮግራም ለመጀመር ጥረት እያደረግን እንደሆነ ሰምታችኋል። ስለዚህ በፕሮግራሙ ላይ መሳተፍ የምትፈልጉ ዘውትር ከሰኞ እስከ ቅዳሜ ከ7 ሰዓት ፒኤም ጀምሮ እስከ 8 ሰዓት ፒኤም ባለው ሰዓት በፌስቡክ ሜሴንጀር ውስጥ
በመገናኘት በውስጥ መስመር ልንደዋወልና የተለያዩ ሐሳቦችን አንስታችሁ ልንነጋገር እንችላለን። እሺ፣ የዛሬው ፕሮግራም ይሄን ይመስላል። ስለአደመጣችሁን ከልብ ነው ማመሰግነው። መልካም ቀን፣ መልካም ምሽት፣ መልካም ሌሊት ተመኘው። ቻው።